እንደምናሉ መምህር እንደምናላችሁ ተማሪዎች የዛሬው የትምህርታችን ይዘት በመዕራፍ 6 ተውኔት በሚል ርዕስ ከቀረበው ክፍል 1 ንባብ ክሂልን በተመለከተ ይሆናል። መቼም ተውኔት ወይም ቲያትር የተባለው የኪነ ጥበብ ዘርፍ በቴሌቪዥን አሊያም በመድረክ ቀርቦ ይብዛም ይነስ እንደተመለከታችሁ ወይም የራዲዮ ድራማ እንዳዳመጣችሁ ገምታለሁ። እስቲ ወደ ዕለቱ ትምህርት ከመግባታችን በፊት ባለፈው ምዕራፍ ካነሳናቸው ርዕሰ ጉዳዮች ውስጥ የምታስታውሱትን ዋናዎቹን ለክፍል መምህራችሁ ተናገሩ። መምህር ተማሪዎች ባለፈው በምዕራፍ 5 ውስጥ ከተነጋገርንባቸው የትምህርት ይዘቶች መካከል የሚያስታውሱትን ተራ በተራ እንዲናገሩ ያድርጓቸው። በጣም ጥሩ ተማሪዎች ባለፈው ምዕራፍ ያነሳናቸው ርዕሰ ጉዳዮች እንዳልዘነጋችሁ እርግጠኛ ነኝ። አዎ ያለፈው ምዕራፍ 5 ትምህርት ርዕስ ስነ ግጥም ነበር። በዚህ ስነ ግጥም በሚለው አውደ ርዕስ ስር ከቀረበው ትምህርት በዋናነት ስለ ግጥም ከዚህ በፊት የነበራችሁን ዕውቀት የሚያሰፋ ተጨማሪ ትምህርት አግኝታችኋል። የአረፍተ ነገር ዋና ክፍሎች ባለቤት ተሳቢና ማሰሪያ አንቀጽ ስለመሆናቸውም ተምራችኋል። ከአንድ አረፍተ ነገር ውስጥም ባለቤት ተሳቢና ማሰሪያ አንቀጽን በመለየት በሰንጠረዥ የማስፈር መልመጃዎችንም ሰርታችኋል። በጣም ጥሩ። በዛሬው ክፍለ ጊዜ የምንማረው ስለ ተውኔት ይሆናል። ወደ ርዕሰ ጉዳያችን ቀጥታ ከመግባታችን በፊት የንዑስ ክፍሉን ዓላማዎች አስታውሳችኋለሁ። ስለ ተውኔት ምንነት የመነሻ ሐሳብ መውሰድ፣ ከተውኔት ጋር ቀጥተኛ ግንኙነት ያላቸውን ተውኔታዊ ቃላት መለየት፣ በተውኔት የቀረበን ታሪክ ወይም ጽሑፈ ተውኔትን በጊዜና በድርጊት ቅደም ተከተል በጽሑፈ ተውኔቱ ውስጥ የሚገኙትን ገጸ ባህሪያት ተላብሰን ወይም መስለን በክፍል ውስጥ ማቅረብን ወይም መጫወትን መለማመድ ናቸው። ተማሪዎች እስቲ በተውኔት ምንነት ላይ የተዘጋጀው ትምህርት ከመቅረቡ በፊት በምስል ማሳያው ላይ ለቀረቡት ጥያቄዎች ምላሻችሁን ለክፍል መምህራችሁ በቃላችሁ ተናገሩ። መምህር ተማሪዎቹ በቀረቡላቸው ጥያቄዎች ላይ የተረዱትን ያህል ምላሽ እንዲሰጡ ያበረታቷቸው።
መልካም ተማሪዎች ተውኔትን ገጸ ባህሪያትን መቼትንና ተውኔታዊ ቃላትን በተመለከተ ለቀረቡላችሁ ጥያቄዎች ከቀደመ ዕውቀታችሁ የተገነዘባችሁትን ያህል ለመመራችሁ ከገለጻችሁ በቂ ነው። አዎ ተውኔት በስነ ጽሑፍ ዘውግ ስር የሚጠራ ህይወትን በድርጊት በመድረክ ላይ ለተመልካች አቅርቦ የሚያሳይ ዘውግ ነው። በተውኔት የሰው ልጆች ልዩ ልዩ የህይወት ገጽታዎች በመድረክ ላይ በሚቀርቡ ወኪል ተዋናዮች አማካይነት ይቀርባል። ተውኔት ቲያትር ተብሎም ይጠራል። ተውኔት የራሱ ባህሪያት ያሉት ሲሆን እንደሌሎቹ የስነ ጽሑፍ ዘሮች የሰው ባህሪ በጎም ሆነ ክፉ ተግባር ደስታና ሐዘን ፍቅርና ጥላቻ ምቾትና ጉስቁልና ድልና ሽንፈት ጥጋብና ረሃብ እንዲሁም ሌሎች ባህሪያትን በድርጊት በቀጥታ በአይን እንዲታይ የሚያደርግ በመሆኑ ገጸ ባህሪያቱን ጨምሮ አንዳች ነገር በሰው አእምሮ ውስጥ ቀርጾ የማስቀረት ኃይሉ የላቀ ነው። በዚህም የተነሳ በመድረክ በቴሌቪዥንና በራዲዮ ቀርበው ከተከታተልናቸው ተውኔቶች ውስጥ በአእምሮአቸው ተቀርጸው የቀሩና ሁሌም የምናስታውሳቸው ገጸ ባህሪያት ይኖራሉ። አንድ ተውኔት በተዋናያን ወይም ገጸ ባህሪያት በቃል ተጠንቶና ተዘጋጅቶ በመድረክ ላይ ሲቀርብ ደግሞ ድራማ የሚል ስያሜ መያዝ እንዳለበት የመስኩ ምሁራን ይስማማሉ። ገጸ ባህሪያት የሚባሉት አንድ ተውኔት ተዘጋጅቶ በመድረክ ሲቀርብ የተውኔቱን ባለ ታሪኮች ስብዕና ተላብሰው የሚተውኑት የጥበብ ሰዎች ናቸው። ድርሰቱ ከመነጨበት ቦታና ዘመን የፈለቁ የዚያው ቦታና ዘመን ሰዎች ወኪሎችም ናቸው። መቼት የተውኔት ገጸ ባህሪያት የሚኖሩበት የሚንቀሳቀሱበትና ታሪካቸውን ድርጊታቸውን የሚፈጽሙበት የተወሰነ ጊዜና ቦታ በአንድነት መቼት ይባላል። መቼት የሚለው ቃል መች እና የት ከተሰኙ ሁለት ቃላት ቅንጅት የተገኘ ቃልም ነው። እንደ ጽሑፈ ተውኔት ጸሐፈ ተውኔት መራሄ ተውኔት ገቢር ትዕይንት ያሉት ቃላት ስለ ተውኔት ሲነሳ ተዘውትረው የሚነሱ የሙያው ቃላት ናቸው። በጣም ጥሩ። ወደ ዕለቱ ትምህርት ለመሸጋገር እንዲያመቸን በሚል ከቀረበው ገለጻ ውስጥ ገጸ ባህሪያትና መቼት የተውኔት አላባውያን ተብለው እንደሚጠሩ ልብ ብላችኋል ተማሪዎች? በጣም ጥሩ። የተውኔት አላባውያን ስንል ተውኔቱን ተውኔት የሚያደርጉት ፍሬ ነገሮች ስለመሆናቸው ግንዛቤው እንዳላችሁ አምናለሁ። ተማሪዎች አሁን አንድ የተውኔት ታሪክ በድርጊትና በጊዜ ቅደም ተከተል በክዋኔ እንዴት እንደሚቀርብ በመረዳት የምትለማመዱበት ነው። የተውኔቱ ታሪክ ከተተወነ በኋላ በተመሳሳይ መልኩ እናንተም በአንድ ተውኔት ታሪክ ውስጥ የሚገኙ ገጸ ባህሪያትን ድርሻ በቃል በማጥናት ስለምትተውኑ በጽሞና ተከታተሉ። ተውኔት በተዋናያን ተጠንቶ በብዙ ባለሙያዎች ቅንጅታዊ ህብረት በመድረክ ይታይ ዘንድ ሰፊ የዝግጅት ጊዜን የሚወስድ በመሆኑ እናንተ የምትተውኑበት ስራ ሰፊ ጊዜን ይወስድባችኋል። ስለዚህ አሁን በመሰጣችሁ ጥቂት ደቂቃዎች ታቀርቡ ዘንድ ጽሑፈ ተውኔቱን በምልልስ በማንበብ ይሁን። በሉ እንግዲህ ቄስ ታምሩና አያቦጋለ የተባሉትን ገጸ ባህሪያት ሆናችሁ ወይም መስላችሁ ጥንድ ጥንድ በመሆን ጽሑፈ ተውኔቱን በክፍላችሁ ውስጥ በንባብ ለማቅረብ ወይም ለመተወን ተዘጋጁ። የምትወክሉትን ገጸ ባህሪያት ሆናችሁ ወይም መስላችሁ ለመከወንም በክፍላችሁ ውስጥ የሚገኙ ቁሳቁሶችን ተጠቀሙ። አለባበሳችሁንም ሆነ አቀማመጣችሁን ለማስመሰል
ጥረት አድርጉ። መምህር ከተማሪዎች መካከል በቅድሚያ በፈቃደኝነት ቄስ ታምሩና አያቦጋለን ወክለው ለመጫወት ወይም ለመተወን የሚፈልጉ ሁለት ተማሪዎችን ያዘጋጁ። ሁለቱም ተማሪዎች የተማሪ መማሪያ መጽሐፍ በመያዝ ወደ መድረኩ እንዲወጡ በማድረግ በተቻለ መጠን በክፍል ውስጥ ባገኙት ቁሳቁስ በመጠቀም ቄስ ታምሩና አያቦጋለ በቀረቡበት መሰረት መዘጋጀታቸውን በማረጋገጥ ለልምምዱ ዝግጁ መሆናቸውን ያረጋግጡ። መምህር ጽሁፈ ተውኔቱን ለመተወን ወደ መድረክ የወጡት ተማሪዎች የተሰጣቸው ሰዓት ተጠናቋል። ተማሪዎች በመድረክ ላይ ቄስ ታምሩና አያቦጋለን ወክለው የተጫወቱት ተማሪዎች በጽሁፈ ተውኔቱ ውስጥ ቄስ ታምሩና አያቦጋለ በቀረቡበት መንገድ ነው የቀረቡት። ሽበሺና ወላንሳ የተባሉትን ገጸ ባህሪያት ወክለው የቁም እንቅልፍ ላይ የተወኑትስ? ቀሪው ልምምድና ጨዋታ ከስርጭቱ በኋላ በሚኖራችሁ ቀሪ ጊዜ ለማቅረብና ለመተወን ሞክሩ። በተጨማሪም ግልጽ ያልሆነላችሁ ነገር ካለ የክፍል መምህራችሁን በመጠየቅ ለመረዳት ሞክሩ። ተማሪዎች በዛሬው ትምህርታችን ስለ ተውኔት ምንነት ተረድተናል። ተውኔታዊ ቃላት የሚባሉትንም ለይተናል። እንዲሁም በተውኔት የቀረበን ታሪክ በጊዜና በድርጊት ቅደም ተከተል እንዴት ማቅረብ እንዳለብን ተገንዝበናል። የቁም እንቅልፍ የተሰኘን ጽሁፈ ተውኔት ሁለት ተማሪዎች የወከሏቸውን ገጸ ባህሪያት ተላብሰው እንደተወኑም አይተናል።
በመማሪያ መጽሐፋችሁ ውስጥ በቄስ ታምሩና አያቦጋለ ገጸ ባህሪነት የቀረበውን ጽሑፈ ተውኔትም ሁለት የተመረጡ ተማሪዎች በቅብብል ወይም በመለለስ በንባብ ሲያቀርቡ ወይም ሲተውኑ ተመልክታችኋል። ተማሪዎች ጥሩ ጊዜ እንዳሳለፈን አምናለሁ። መምህራችሁ በሚያዛችሁ መሰረት የተለያዩ ጽሑፈ ተውኔቶችን በክፍል ውስጥ በመተወን ተለማመዱ። ማን ያውቃል ወደፊት አንቱ ከሚባሉት ተዋናያን መካከል አንዱ ወይም አንዷ ልትሆኑ ትችላላችሁ። በሚቀጥለው ጊዜ የተውኔት አለባውያን በተሰኘ ሌላ ርዕስ እንገናኛለን። እስከዚያው ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።